የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ትላንትና ምሽት ተጀምረዋል። የመጀመሪያ የምድብ ጨዋታዎች ማለት ነው። ከምድብ 5 እስከ 8 የሚገኙ ክለቦች ጨዋታቸውን አከናውነዋል። በፓርክ ደ ፕራንስ ፓሪስ ሳን ዠርማ በማንቸስተር ዩናይትድ በድጋሚ ተሸንፏል። እንደምናስታውሰው ባለፈው በ2019 መጋቢት ወር ላይ ተገናኝቶ በጥሎ ማለፍ የኦሌ ጉናር ሶልሻየር ቡድን ወደ ፓሪስ አምርቶ አሸንፎ ነበረ። ትላንትና እንግዲህ በድጋሚ ያንን ታሪክ ሰርተዋል። ያልተጠበቀ ውጤት ነው እንግዲህ ለብዙዎች፣ ምክንያቱም ፓሪስ ሳን ዠርማ የፍጻሜ ተፋላሚ ነው ያለፈው አመት። በዛ ላይ በጣም ጠንካራ ቡድን ነው፣ ኔይማር ኤምባፔ ያሉበት ቡድን ነው። ግን ሳይጠበቅ ዩናይትድ አሸንፏል። ሌሎች ጨዋታዎችም ተከናውነዋል። ባርሴሎና የሃንጋሪውን ፌረንስ ቫሮሲን በሰፊ ልዩነት አሸንፏል 5-1። ላዚዮ ደግሞ ዶርትሙንድን እንደዚሁ ያሸነፈበት ውጤት የሚጠቀስ ነው፣ 3-1 አሸንፏል ላዚዮ። ዩቬንቱስም ያለ ክርስቲያኖ ሮናልዶ ወደ ዩክሬን አመርቶ ኬቭ ላይ እንደዚሁ ድል ቀንቶታል። ቼልሲና ሴቪያ አቻን ያጠናቀቁት ጨዋታቸውን 0-0። ዛሬ ምሽት የሚደረጉ ጨዋታዎች አሉ። ከምድብ 1 እስከ 4 የሚገኙ ክለቦች ይጫወታሉ። በተለይ በምድብ 1 ባየር ሚዩኒክ ከአትሌቲኮ ማድሪድ የሚያደርጉት ጨዋታ ይጠበቃል። ማንቸስተር ሲቲ ከፖርቶ፣ አያክስ ከሊቨርፑል፣ ሪያል ማድሪድ ከሻክታር ዶኒየስክ ዛሬ ምሽት የሚደረጉ ጨዋታዎች ናቸው። ስለነዚህም ጨዋታዎች መርሃ ግብርም ጥቂት እናነሳለን። ሌሎች አጫጭር ዜናዎችንም እንመለከታለን። በእንግሊዝ ፕሪሚየር ሊግ ትናንትና ክለቦች የፕሪሚየር ሊግ ስብስባቸውን ይፋ አድርገዋል እና በአርሰናል በኩል ሚኬል አርቴታ አሁንም የሱት ኦዚልን ከስብስቡ ውጭ አድርጎታል እና የኦዚልና የአርሰናል ጉዳይ እንግዲህ የመጨረሻው ደረጃ ላይ እንደደረሰ ማሳያ ነው። ስለ ኦዚልና የአርሰናል ጉዳይ በስፋት እናነሳለን። ከዛ በተጨማሪ ሶቅራጤስ ፓፓም እንደዚሁ ከስብስብ ውጭ የተደረገ ሌላኛው ተጫዋች ነው። ማንቸስተር ዩናይትድ ቤት ውስጥ ፊል ጆንስና ግብ ጠባቂው ሰርጂዮ ሮሜሮ ናቸው ከስብስብ ውጭ የተደረጉት። ፍራንክ ላምፓርድ ደግሞ ቼልሲ ውስጥ የ25 ተጫዋቾችን ዝርዝር ይፋ ሲያደርግ የክለቡን ኃላፊነት ላይ የሚገኘውን የቀድሞውን የአርሰናል እንደዚሁም የቼልሲ ግብ ጠባቂ ፔተር ቼክን በስብስብ ውስጥ አካቶታል ተብሏል። ይህ በጣም አስገራሚ ነው። እሱን እናነሳለን። በሊቨርፑል በኩል ቨርጅል ቫንዳይክ ከስብስብ ውጭ ተደርጓል። ይሄ እንግዲህ ስብስቡ እስከ ጥር ድረስ የሚሰራ ነው እና ቫንዳይክ እስከ ጥር ድረስ በሊቨርፑል እንደማንመለከተው ማረጋጋጫ ሆኗል ማለት ነው። ሌሎችም ጉዳዮች አሉ፣ አድማጮች አብረው እንዲቆዩ ጋብዘናል። ከጨዋታዎች ጋር በተያያዘ ሀሳባቸው ሊያካፍሉን ይችላሉ። በተለይ ትናንትና ምሽት በፓሪስ የተመለከቱትን ዛሬ ምሽት የሚደረጉ ጨዋታዎችም ላይ ሀሳብ ሊያጋሩን ይችላሉ። የአውሮፓ ቻምፒየንስ ሊግ የምድብ የመጀመሪያ ዙር ጨዋታዎች ትናንትና ምሽት ተጀምረዋል። በትናንትና ምሽት የተደረጉ ጨዋታዎች ከምድብ 5 እስከ 8 የሚገኙ ክለቦች ናቸው ጨዋታውን ያከናወኑት። ከምድብ 8 እንጀምር። ማንቸስተር ዩናይትድ በጣም ያልተጠበቀ ድል ነው ያገኘው እና በፓርክ ደ ፕራንስ ፓሪስ ሳን ዠርማ በማንቸስተር ዩናይትድ 2-1 ተሸንፏል። ብሩኖ ፈርናንዴስ በ23ኛው ደቂቃ በፍጹም ቅጣት ምት የመጀመሪያውን ጎል አስቆጥቷል። ማርከስ ራሽፎርድ ደግሞ በ87ኛው ደቂቃ የማሸነፊያውን ጎል ያስቆጠረ ተጫዋች ነው። ለፓሪስ ሳን ዠርማ አንቶኒ ማርሲያል ነው ግብ ያስቆጠረው በራሱ ላይ ማለት ነው። 55ኛው ደቂቃ ላይ ኔይማር ያሻገረውን የማዕዘን ኳስ ማርሲያል ያው አወጣለው በሚል ተስፋ ነው ግን በራሱ መረብ ላይ ያስቆጥሮታል። እንግዲህ የኦሌ ጉናር ሶልሻየር ቡድን ያልታሰበ ድል ባገኘበት ምሽት የብሩኖ ፈርናንዴዝ ጎል አወዛጋቢ ሆኗል። በፍጹም ቅጣት ምት የተገኘ ጎል ነው። ሲጀመር አንቶኒ ማርሲያል ላይ ጥፋት የተሰራበት መንገድ ላይ ብዙዎች አያሰጥም የሚል ሀሳብ ነበራቸው። ከዚያ በኋላ ደግሞ ፍጹም ቅጣት ምቱ ከተሰጠ በኋላ ብሩኖ ፈርናንዴስ የመጀመሪያውን መለያ ምት ፍጹም ቅጣት ምቱን ሲመታ ግብ ጠባቂው ኬለር ናቫስ አድኖበት ነበር። ነገር ግን ብሩኖ ፈርናንዴስ ኳሱን ከማምታቱ አስቀድሞ ከግብ ክልሉ መስመር ወጥቶ ስለነበረ በቫር ታይቶ ብሩኖ ፈርናንዴስ ፍጹም ቅጣት ምቱ በድጋሚ እንዲመታ ተደርጓል እና በሁለተኛው አጋጣሚ ግን ብሩኖ ፈርናንዴስ ወደ ግብነት ቀይሯታል። እንግዲህ በ2019-20 በቻምፒየንስ ሊግ ፓሪስ ሳን ዠርማ የፍጻሜ ተፋላሚ እንደነበር ይታወቃል። በባየር ሚኒክ ነው የተሸነፈው። ከ18 ወራት በፊት መጋቢት 2019 ላይ በፓርክ ደ ፕራንስ በሌላ ወሳኝ መርሃ ግብር ፓሪስ ሳን ዠርማ በ2018-19 ይቅርታ በቻምፒየንስ ሊግ ጥሎ ማለፍ ተገናኝተው በመጀመሪያ ዙር ጨዋታ ኦልትራፎርድ ላይ ፓሪስ ሳን ዠርማ 2-0 አሸንፎ ነበረ። ነገር ግን በመልሱ ጨዋታ የኦሌ ጉናር ሶልሻየር ቡድን 3-1 አሸንፎ ሳይጠበቅ ወደ ሩብ ፍጻሜ ያለፈበት ውጤት ተመዝግቦ እንደነበር ይታወቃል። የዛኔ 3-1 ነው የተሸነፉት። ትናንትና ደግሞ 2-1 ነው። በዛ ጨዋታ ላይ ሮሜሎ ሉካኩ ነው 2 ግብ አስቆጥሮ የነበረው። ማርከስ ራሽፎርድም በፍጹም ቅጣት ምት ግብ ያስቆጠረ ተጫዋች ነው። እንግዲህ ትናንትናም ሌላ ታሪክ ተጽፏል ማለት ነው። ማርከስ ራሽፎርድ በ87ኛው ደቂቃ ከርቀት ግብ አስቆጥሮ እንግዲህ አሸናፊ
አድርጓቸዋል። የመጀመሪያው አጋማሽ ላይ ማንቸስተር ዩናይትድ በጣም የተሻለው ቡድን ይመስል ነበር። ፓሪስ ሰንጀርማዎች እንደ ኔይማር፣ ኪሊያን ኢምባፔ አይነት ኮከቦችን እንደ ዲማሪያ አይነት ተጫዋች ቢይዙም የመጀመሪያው አጋማሽ ላይ የአስፈሪነታቸውና ጥንካሬያቸው አብሯቸው አልነበረም። በአንጻሩ ዩናይትድ በተለይ በመልሶ ማጥቃት እንቅስቃሴ ፓሪስ ሰንጀርማ ላይ አደጋ ለመፍጠር በጣም ብዙ ጥረቶችን አድርገዋል። ሁለተኛው አጋማሽ ላይ ግን የቶማስ ቱሄል ቡድን የቀድሞ ጥንካሬውን ይዞ ተመልሷል። በርካታ የግብ ዕድሎችን የፈጠሩበትና ኔይማርና ኤምባፔ በጣም አስፈሪ የነበሩበት አጋማሽ ነው። ሁለተኛው አጋማሽ እንግዲህ ለስተት ቅርብ ነው በሚል ብዙ ትችት እያስተናገደ ሲገኝ የነበረው ዳቪድ ደሂያ በትላንትናው ምሽት በጣም ምርጥ ብቃቱን አሳይቷል። በተለይ ኔይማር፣ ኤምባፔ፣ አንሄል ዲማሪያ፣ ላይቪን ኩርዛው ያደረጓቸውን በርካታ ሙከራዎች ግብ ከመሆን ማዳን ችሏል። በዩናይትድ በኩል አምበሉ ሃሪ ማጓየር ትላንትና ወደ ፓሪስ አልተጓዘም ነበር በጉዳት ምክንያት እና የተከላካይ መስመሩ ላይ ኦሌ ጉናር ሶልሻየር በአምስት ተከላካዮች ነው የተጫወተው። በርግጥ ባክስሪ ነው፣ ግን ቴክኒካሊ በሜዳ ላይ የጫወተ እንቅስቃሴ አምስት ተከላካዮች ነበሩ። ቪክቶር ሊንድሎፍ እንደዚሁም ደግሞ ሉክሾውና አክሴል ቱዋንዘቤ የሶስት የመሀል ተከላካይ ቦታን ይዘዋል። አሮን ዋንቢሳካና አሌክስ ቴሌስ አዲሱ ፈራሚ ማለት ነው የዊንግ ባክ ሚና ተሰጥቷቸው ተሰልፈዋል። አማካይ ላይ እንደዚሁ ያልተጠበቀ ምርጫ ነው ያደረገው ኦሌ። በመጀመሪያው አሰላለፍ ውስጥ የተካተቱት ፍሬድና ስኮት ማክቶሚናይ ናቸው። ይህም በጣም ለየት ያለ የኦሌ ያሰላለፍ ምርጫ ሆኗል። እንግዲህ በትላንትናው ጨዋታ ላይ ዩናይትድ በተለይ የተከላካይ መስመሩ ላይ በጣም ጥንካሬ ታይቶበታል። አክሴል ቱዋንዘቤ በተለይ በጣም አስደናቂ ነበረ። የጨዋታው ኮከብ ነው ማለት ይቻላል። በተለይም ከኪሊያን ኤምባፔ ጋር በተደጋጋሚ ተገናኝቶ የአንድ ለአንድ ግንኙነቱን ያሸነፈበት መንገድ ለኦሌ ተከላካይ መስመር ጥንካሬ ለቀጣይ ጨዋታዎች በተለይ ተስፋን የሰጠ ነው ማለት ይቻላል። ማንቸስተር ዩናይትድ በአጠቃላይ በጨዋታው እንቅስቃሴ በአብዛኛው የማጥቃት እንቅስቃሴያቸውን በመልሶ ማጥቃት እንቅስቃሴ ነው ለማድረግ ሲያደርጉ የነበሩት። በእርግጥ የፓሪስ ሴንት ጀርመን የተከላካይ መስመር ከራሱ የግብ ክልል ራቅ ብሎ ወደ መሀል ሜዳ ተጠግቶ ለመከላከል መሞከሩ በተደጋጋሚ ለመልሶ ማጥቃት እንዲጋለጡ አድርጓቸዋል። በርካታ የዩናይትድ የግብ አጋጣሚዎችም የተፈጠሩት በዚህ መንገድ ነበር። እንግዲህ ፓሪስ ሴንት ጀርመን ትናንትና መሸነፉን ተከትሎ አደጋ ውስጥ ገብቷል ማለት ይቻላል። ምክንያቱም አሪብ ላይፕዚግን በቀጣይ ይገጥማል። አሪብ ላይፕዚግ በጣም ጠንካራ ቡድን ነው። ከዛ ደግሞ ከማንቸስተር ዩናይትድ ኦልድ ትራፎርድ ላይ ይጫወታልና ቶማስ ቱሄል በተለየ ጥንካሬ ውጤታቸውን ካላሻሻሉ በስተቀር በቀጣይ በሚደረጉት መርሃ ግብሮች ከምድብ የማለፍ አጣብቂኝ ውስጥ ሊገባ ይችላል። ምክንያቱም አሪ ብላይብዚሽ፣ ማንቸስተር ዩናይትድ ትላንትና ድል የቀናቸው ክለቦች ናቸው። ሁለቱም ጠንካራ ቡድኖች ናቸው እና ከምድብ ማን ያልፋል የሚለው በቀጣይ በጉጉት እንዲጠበቅ የሚያደርግ ነው የሚሆነው። አንዳንድ ቁጥሮችን ለማንሳት ከ2019-20 የውድድር ዘመን ጀምሮ ማንቸስተር ዩናይትድ የፍጹም ቅጣት ምት ሲያገኝ ለ27ኛ ጊዜ ነው ትላንትና። ይሄ በአውሮፓ አምስቱ ታላላቅ ሊጎች ቀዳሚው ያደርገዋል። በጣም ብዙ የፍጹም ቅጣት ምት ያገኘ የሚገኝ ክለብ ነው። ከዛ ውጪ በቻምፒየንስ ሊግ ማንቸስተር ዩናይትድ 9 ኦን ጎሎችን ወይንም ራሱ ላይ በራሳቸው መረብ ላይ ግብ በማስቆጠርም እንደዚሁ ቀዳሚው ክለብ ሆኖ ተመዝግቧል። ትናንትና ለፓሪስ ሴንት ጀርመን ኔይማር አሊያም ኤምባፔ ሳይሆኑ አንቶኒ ማርሻል ነበር ራሱ ላይ ግብ ያስቆጠረው። ምድብ 7 ላይ ባርሴሎና ከሃንጋሪው ፌሬንስ ቫሮሽ ያደረጉት ጨዋታ በባርሳ 5-1 አሸናፊነት ተጠናቋል። ሊዮኔል ሜሲ ግብ አስቆጥሯል። በ27ኛው ደቂቃ በፍጹም ቅጣት ምት ግብ አስቆጥሯል። አንሱ ፋቲ፣ ፊሊፔ ኮቲኒዮ እንደዚሁም ደግሞ ፔድሪ እና ኦስማን ዴምቤሌ ቀሪ ጎሎቹን አስቆጥሯል። ፔድሪ ገና የ17 ዓመት ታዳጊ ነው። በጣም ወጣት አማካይ ነው። ትናንት የመጀመሪያ ግቡን አስቆጥሯል። ኢሆን ካራቲን 7ኛው ደቂቃ ላይ ለፌሬንስ ቫሮሺ በፍጹም ቅጣት ምት ግብ ያስቆጠረ ተጫዋች ነው። ጀራርድ ፒኬ በ68ኛው ደቂቃ በቀይ ካርድ ከሜዳ ወጥቷል እና በቀጣይ ከዩቬንቱስ ጋር ባርሰሎና በሚያደርገው ጨዋታ ላይ በቅጣት የማይሰለፍ ነው የሚሆነው። ይሄ ለሮናልድ ኩማን ትልቅ ማጣት ነው የሚሆነው። ጀራርድ ፒኬ እንግዲህ ጠንካራ ልምድ ያለው ተከላካይ ነው፣ ግን በዩቬንቱስ ጨዋታ ላይ እንደማይሰለፍ ተረጋግጧል ቀይ ካርድ በመመልከቱ ምክንያት። የሮናልድ ኩማን ቡድን ባርሰሎና በቀላሉ ነው ትናንትና ድል አድርጓል ማለት የሚቻለው፣ ምክንያቱም 5 ጎሎችን አስቆጥሯል። ሜሲም በጣም ጥሩ ተንቀሳቅሷል። አንድ ግብ ከማስቆጠሩ በተጨማሪ ለዴምቤሌ የግብ ኳስ አመቻችቶ ማቀበል ችሏል። ፍጹም ቅጣት ምቱም ራሱ ላይ የተሰራ ጥፋት ነው፣ ያ ወደ ግብነት ቀይሮታል። ከዛ ውጪ ሜሲ ሪከርድ መስበሩን ቀጥሏል። አሁንም ትናንትና አንድ ግብ ማስቆጠሩን ተከትሎ በቻምፒየንስ ሊጉ በ16 የውድድር ዘመናት ጎል በማስቆጠር ከሪያን ጊግስ ጋር ሪከርድ መጋራት ችሏል። ከዛ በተጨማሪ በ
ቻምፒየንስ ሊጉም 36 የተለያዩ ክለቦች ላይ ግብ በማስቆጠር ሪካርዱን አጠናክሯል። ከዚህ ቀደም ሪካርዱ እርሱ ነበር። ስላንትና ደግሞ በሃንጋሪው ክለብ ፌረንስ ቫሮሽ ላይ ግብ አስቆጥሯል ሜሲ። ስለዚህ 36 የተለያዩ ክለቦች ላይ በቻምፒየንስ ሊግ ግብ ማስቆጠር ይችላል ማለት ነው። ይሄ በጣም ትልቅ ሪካርድ ነው። ሌላኛው ጨዋታ በዲናሞ ኬቭ እና በዩቬንቱስ መካከል ተከናውኗል። የአንድሪያ ፒርሎ ቡድን ዩቬንቱስ 2-0 ማሸነፍ ችሏል። አልቫሮ ሞራታ በ46ኛው እና በ84ኛው ደቂቃ ሁለቱን ጎሎች አስቆጥሯል። ዩቬንቱስ ያለ ክርስቲያኖ ነው የተጫወተው። ሮናልዶ ትላንትና በኮቪድ መያዙ ይፋ ከተደረገ በኋላ ከጨዋታው ውጪ ነበር እና የመጀመሪያው ግማሽ ላይ ተቸግሮ ነበር። በተለይ ያገኛቸውን የግብ ዕድሎች ወደ ግብነት ለመቀየር ቡድኑ ተቸግሮ ነበር። ሁለተኛው ግማሽ ላይ ግን የተሻለ ሆኖ ቀርቧል። በአልቫሮ ሞራታ አማካኝነትም ሁለት ጎሎችን አስቆጥሮ አንድሪያ ፒርሎ በአሰልጣኝነት የመጀመሪያ የቻምፒየንስ ሊግ ድሉን ማስመዝገብ ችሏል። እንግዲህ ከጨዋታው አስቀድሞ ሲነገር ነበር ይሄ ጉዳይ። ከ25 አመታት በፊት አንድሪያ ፒርሎ በተጫዋችነት በብሬሻ ያለ ማለት ነው ገና በ16 አመቱ ለፒርሎ የመሰለፍ እድል የሰጡትና የተጫዋችነት እድል የሰጡት ትላንትና ዲናሞ ኬቭን እያሰለጠኑ ወደ ሜዳ የገቡት ሚርቻሎ ቼስኩ ናቸውና ትላንትና በአሰልጣኝነት በተቃራኒ ተገናኝተው እንግዲህ የቀድሞ ተጫዋቻቸው አሸንፏቸዋል ማለት ነው ሚርቻሎ ቼስኩን። በዩቬንቱስ በኩል በትላንትናው ጨዋታ ላይ መጥፎ ዜና የሚሆነው የጆርጆ ኬሊኒ መጎዳት ነው። ይሄ ተከላካይ 20ኛው ደቂቃ ላይ በሃምስትሪንግ ጉዳት ምክንያት ይቅርታ ተቀይሮ ወጥቷል። ሜሪዴ ሚራን ነው ቀይሮ ሲገባው። ሚርቻሎ ቼስኩ በ75 አመት ከ83 ቀናት በቻምፒየንስ ሊግ አንጋፋው አሰልጣኝ ሆነዋል። የቻምፒየንስ ሊግ የምድብ ጨዋታን በመምራት ማለት ነው። ሌላው ምድብ 6 ላይ የተደረገው ጨዋታ በላዚዮና በቦሩሲያ ዶርትሙንድ መካከል ነው። ላዚዮ 3-1 በሆነ ውጤት አሸንፏል። ቺሮ ኢሞቢሌ እንደዚህ ደግሞ አክፕሮና ማርዊን ሄይስ በራሱ ላይ ግብ አስቆጥሮ ላዚዮ አሸናፊ ሆኗል። ለዶርትሙንድ ለማዳኛው ኤርሊንግ ብራውት ሃላንድ ነው ግብ ያስቆጠረው። ለሲሞኔ ኢንዛጊ ላዚዮ በጣም ትልቅ ድል ነው ማለት ይቻላል የትላንትናው ውጤት። ምክንያቱም በሊጉ አጀማመራቸው ጥሩ አይደለም ላዚዮች ዘንድሮ። ከአራት የሴሪያ ጨዋታ አንዱን ብቻ ነው ያሸነፉት፣ በአንደኛው አቻ ወጥተዋልና ትላንት ዶርትሙንድ የማሸነፍ ድል ይዞ ነበር የገባው ግን ተሸንፈዋል። ጁድ ቤሊንግሃም በዶርትሙንድ በኩል በ17 አመት ከ113 ቀናት በቋሚነት የመሰለፍ ድል በማግኘት የፊል ፎደንን ሪከርድ ሰብሯል። የማንቸስተር ሲቲ አማካይ ከዚህ ቀደም ባለ ሪከርድ ነበር። ትላንትና ግን ወጣቱ እንግሊዛዊ ጁድ ቤሊንግሃም ይህንን ሪከርድ መስበር ችሏል። ዘኒት ሴንት ፒተርስበርግ ከክለብ ብሩጅ ያደረጉት ጨዋታ ደግሞ በክለብ ብሩጅ አሸናፊነት ተጠናቋል። የቤልጅየሙ ክለብ ትላንትና ከሜዳ ውጪ ማሸነፍ ችሏል። ሁለቱን ጎሎች ኢማኑኤል ዴኒስ እና ቻርለስ ዲኬትላሬ ለክለብ ብሩጅ አስቆጥሯል። ኢታን ሆርቫት ደግሞ ዘኒት ሴንት ፒተርስበርግን ግብ ያስቆጠረ ተጫዋች ነው። ሌላኛው ጨዋታ ምድብ 5 ላይ በቼልሲና በሴቪያ መካከል በስታንፎርድ ብሪጅ ተደርጓል። ጠንካራ ፍክክር የታየበት ጨዋታ ነው ግን ግብ ሳይቆጠር ጨዋታው ተጠናቋል። ብዙ ግልጽ የግብ ዕድሎችም የተፈጠሩበት ጨዋታ አልነበረም። ሁለቱም ቡድኖች በመከላከሉ ረገድ በተለይ በጣም ጠንካራዎች ነበሩ። ግብ ጠባቂዎቻቸውን በጣም አሪፍ ነበሩ። ትናንትና በተለይ የቼልሲ ግብ ጠባቂ ኤድዋርዶ ሜንዲ ጎበዝ ግብ ጠባቂ እንደሆነ ያሳየበት ነው።